ሰላሙ ዳዲስ ፋክት ቤተሰቦች የካቲት 8 2013 ዓ.ም ተለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ ንቁ የተዘፈቁ የመንግስት ኢንተርፕራይዞች ስለመኖራቸው አንድ ከፍተኛ የመንግስት ባለስልጣን መረጃውን አውጥተዋል ባለስልጣኑ በዳ የተዘፈቁ ኢንተርፕራይዞች በስም ዘርዝረው ይፋ ያደረጉ ሲሆን አጠቃላይ ምን ያክል ቢሊየን ብረዳ እንዳለባቸው ማሳወቀዋል በጥሩ ሁኔታ ላይ ይገኛሉ ያሏቸውን ሁለት ተቋማት ብቻም ተናግረዋል። ዝርዝር መረጃውን የምንነግራችሁ ሆናለሁ። ዛሬ በኢትዮጵያ ብሔራዊ ምርጫ ቦርድ የጊዜ ሰሌዳ መሰረት የምርጫ ቅስቀሳ ወይም የምርጫ ዘመቻ የሚጀመርበት ቀን እንደሆነ ይታወቃል። ለመሆኑ ይህንን ቀን ተጠቅመው የምርጫ ቅስቀሳ የጀመሩ ፓርቲዎች ይኖሩ ይሁን ከ የፖለቲካ ፓርቲዎች የተገኘ መረጃ አጣና የምርጫ ቅስቀሳ ጀምሮ በፖሊስ የተከለከለ ፓርቲ ስለመኖሩም ሰምተናል ሁሉ መረጃውን ዜማ አንድ አመራሩ በጥይት ተመተው ስለመገደላቸው አሳውቃለን በዚህ ጉዳይ ያገኘነውን ዝርዝር መረጃ የምናቀብላችኋለን በትግራይ ክልል ያለውን የሰብአዊ እርዳታና ና አያያዝ እንዳንዘግብ ተከልክለናል የሚሉ ድምፆች በስፋት ተሰምተዋል በጉዳዩ ላይ የብሮድካስት ባለስልጣን ነገሩ ወዴ ነው ብሏል ምላሽም ሰጥቷል ምን እንዳለ እነግራችኋለን በትግራይ ክልል ግብራይሉ መልሶ ወደ ስራ መግባቱ ተሰምቷል ለመሆኑ ወደ ስራ የተመለሰው ግብራይሌቱ ነው ተግባሩ ስ ምንድነው ምላሹን ይዘናል ድታዳሚያን ከላይ የሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን አብራችሁን ቆዩ አብራችሁን ስለምትቆዩ እናመሰግናለን ዛሬ በኢትዮጵያ ብሔራዊ ምርጫ ቦርድ የጊዜ ሰሌዳ መሰረት የምርጫ ቅስቀሳና የምርጫ ዘመቻ የሚጀመርበት ቀን ነው ፓርቲዎች እያደረጉ ያሉትን እንቅስቃሴ በተመለከተ ቲክቫ ኢትዮጵያ ፓርቲዎቹ ጋር ደው ያለው ሲል ተከታዩን ዘገባ ሰርቷል ቲክቫ ኢትዮጵያ ለህብር ኢትዮጵያ ፓርቲ የደወለ ሲሆን አመራሮቹ ዛሬ የምርጫ ቅስቀሳ እንዳልጀመሩ ገልጸዋል ነገር ግን ፓርቲው ምርጫ ቅስቀሳ ዘመቻ ለመጀመር ሰፋ ያለ ዝግጅት እያደረገ እንደሚገኝም አሳውቋል በዚህ ሳምንት የምርጫ ቅስቀሳ እንደሚጀምርም ገልጿል የኢትዮጵያ ህዝቦች አቤታዊ ፓርቲ ኢሃፓ የፓርቲውን አመራ ተግባሮች በስልክ አግኝቶ ያነጋገረውት ቲክቫ ለምርጫ ቅስቀሳ ዛሬ እንዳልጀመረም ገልጸዋል ነገር ግን ኢሃፓ ለምርጫ ቅስቀሳ የሚሆን ቅድመ ሁኔታዎችን የማመቻቸት እንዲሁም ሌሎች ሰፊ ዝግጅቶችን እያደረገ እንደሚገኝም አሳውቋል በአንድ ሳምንት ጊዜ ውስጥም ወደ ቅስቀሳ ይገባል የተባለው ሌላኛው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሲሆን በቅርቡ ከመድረክ በይፋ ለተለየው የኢሶዴፓ የምርጫ ቅስቀሳውን በተመለከተም ጥያቄ ቀርቦለት ነበር ዛሬ ምርጫ ቅስቀሳ እንዳልጀመረም ገልጿል ፓርቲው ወደፊት ቀስ ብሎ የምርጫ ቅስቀሳውን እንደሚጀምርም እንደሚጀምር ሌላኛው ፓርቲ አዲስ ትውልድ የሚባለው ሲሆን ፓርቲው ዛሬ በተለያዩ ቦታዎች ቢሮዎቹን የከፈተና እግረ መንገዱንም የምርጫ ቅስቀሳ እያደረገ እንደሚገኝ አሳውቋለም ፓርቲው በአዲስ አበባ አማራ ክልል ኦሮሚያ ክልል ደቡብ ክልል እንቅስቃሴ ማድረግ ጀምሯልም ከክልላዊ ፓርቲዎች መካከል አንዱ የሆነው የሲዳ ማርነት ንቅናቄ ሲያን የምርጫ ቅስቀሳ ማድረግ እንዳልጀመር አሳውቋለም አሁን ላይ በእጮች ምዝገባ ስራ ላይ እየሰራ እንደሚገኝም ገልጿልም ዛሬ የፓርቲው አመራሮች ስብሰባ ያላቸው ሲሆን የእጮች ጉዳይ የደረሰበት ደረጃ ከተገመገመ በኋላ ቀስቀሳው መቼ ይጀመር በሚለው ላይ ውሳኔ ይተላለፋል ተብሎ ይጠበቃል የባልደራስ ለወንተኛ ዲሞክራሲ ፓርቲ ባልደራስ ዛሬ የምርጫ ቀስቀሳ ለመጀመር እቅድ የነበረው ቢሆንም በአንዳንድ ቴክኒካል ጉዳዮች መዘግየቱ ታውቋል ፓርቲው በአዲስ አበባ ከተማ መኪናዎችን በመከራየት በየክፍለ ከተማ ቀስቀሳ ለመጀመር ቢያስብም በቴክኒካል ጉዳዮች ለእሁድ አራዝሙታል ፓርቲው ሰፋ ያለ የምርጫ ቀስቀሳ እንደሚያደርግም አሳውቋል ሌላኛው ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ሲሆን በዛሬ ሁለት በአዲስ አበባ ከተማ የምርጫ ቀስቀሳ ማድረግ በይፋ መጀመሩን አሳውቋል ፓርቲው በከተማው በሁለት አቅጣጫዎች በትላልቅ ባሶች ነጻ የትራንስፖርት አገልግሎት በመስጠት በባስ ውስጥ የፓርቲው ምክትል መሪ የፓርቲው ሊቀመንበር ዋና ጸሐፊ በመገኘት ከህብረተሰቡ ጥያቄ በመቀበል ምላሽ በመስጠት ቅስቀሳ መጀመሩንም ገልጸዋል ይህ ስራ በዚህ ሳምንት ሚቀጥላል ብሏል ነገር ግን ዛሬ ፓርቲው የጀመረው የምርጫ ቅስቀሳ እክል ገጥሞታል ከሽሮሜዳ በተነሳው የቅስቀሳ መኪና ጋር ተያይዞ የፌዴራል ና የአዲስ አበባ ፖሊስ አባላት ቅስቀሳ ማድረግ እንደማይቻል ክልከል አድርገውብኛል ብሏል ፓርቲው ለመንቀስቀሳ ማድረግ እንደተከለከለ የፖሊስ አባላቱን ይጠየቀ ሲሆን የፖሊስ አባላቱ የምርጫ ቅስቀሳ እንደተጀመረ እንደማያውቁም ገልጸዋል የፖሊስ አባላቱ ለሀላፊዎቻቸው ደውለው ኃላፊዎቹ በሰጡት ምላሽ ዛሬ የእጩ ምዝገባ ቀን እንጂ የቅስቀሳ ማስጀመሪያ ቀን ባለመሆኑ ቅስቀሳ ማድረግ አይቻልም ብለው ከልክለዋል ፓርቲው ከዛ አካባቢ ውጭ ባሉ ሌሎች ቦታዎች ግን ቅስቀሳ ማድረግ መቻሉን ገልጸዋል። ቅዳሜ በይፋ የምርጫ ክንውን የማስጀመሪያ መራ ግብር እንደሚኖረውም አሳውቋል ከዚህ በኋላ በክልል ያሉት አባላቱ ቤት ለቤት እየሄዱ አጫጭር ጽሁፎችን የሰጡ ቅስቀሳ ያደርጋሉም ብሏል ከሸገር ጋር በነበረው ቆይታ ይህ በእንዲ እንዳለ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የቢሾፍቱ ከተማ የአዳ ምርጫ ወረዳ አንድ ሊቀመንበር የነበሩት ግርማ ሞገስ ለገሰ ትላንት እሁድ የካትት ሰባት ቀን 2013 ዓም ምሽት በተተኮሰባቸው ጥይት ህይወታቸው አልፏል ተብሏል የዜማ አባላትና አመራሮች ይህንን ዜና ስንሰማ ከፍተኛ አዘን ተሰምቶኗል ነው ያለው ፓርቲውም ዜማ በአባሉ ላይ የተፈጸመውን የግድያ ወንጀል በጽኑ የሚያወግ ሲሆን ተጨማሪ መረጃዎችን ሰብሰብ ባድርገን እንደጨረስን ዝርዝር ጋዜጣ መግለጫ እንሰጥ አለንም ብሏል ለቤተሰቦቻቸው ወዳጆቻቸውና የትግል አጋሮቻቸውን መጽናናትን ተመኝቷል ሌላኛው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የምርጫ ቅስቀሳውን ዛሬ እንዳልጀምር አሳውቋል ፕሮፌሰር መረራ ጉዲና እንዳሉት ፓርቲው መንግስት ለጠየቃቸው ጥያቄዎች ምላሽ ባለመስጠቱ ምላሽ እስኪሰጥ ድረስ እየጠበቀ መሆኑን አሳውቋል የብልጽግና ፓርቲ ፕሬዚዳንት ዶክተር አብይ አህመድ የፓርቲውን ማኒፌስቶ ና የምርጫ መወዳደሪያ ምልክት ይፋ አደረጉ ህብረ ወንድማማችነትን ለጋራ ብልጽግና በሚል መሪቀል ቀል የምርጫ 2013 የብልጽግና ፓርቲ ማኒፌስቶ እንዲሁም ይፋዊ የምርጫ መወዳደሪያ ምልክት የእውቅና ምር ግብር በሻራተን አዲስ ተካሂዷል በምር ግብሩ ላይ የተገኙት የብልጽግና ፓርቲ ፕሬዚዳንት ዶክተር አብይ አህመድ የብልጽግና ፓርቲ በምርጫ ወቅት የሚጠቀምበትን ማኒፌስቶ የምርጫ መወዳደሪያ ምልክት ይፋ አድርገዋል ፕሬዚዳንቱ ይፋ ባደረጉት የመወዳደሪያ ምልክት የብልጽግና ፓርቲ ይፋዊ የመወዳደሪያ ምልክት እየበረ ያለ አምፖል መሆኑም ታውቋል በምዕራ ግብሩ የፓርቲው ፕሬዚዳንት ዶክተር አብይ አህመድን ጨምሮ በርካታ የፌዴራልና ና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል ዘገባው የኢዚያ ነው የትግራይ ክልል የህግ ማስከበር ዘመቻው ከስፍራው ላይ ተኩኖ እንደተዘገበ ሁሉ የሰብዊ መብት አያያዝ ና ሰብዊ እርዳታውን በስፍራው በመሆን ሊዘገብ እንደሚገባ ኢዜማ አሳሰበም ኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ እንደ አንዱ አለም የሰብዊ መብት አያያዝ ሂደትን በትግራይ ክልል ለመዘገብ ጠይቆ የተከለከለ ሚዲያ መሆነ ጋዜጠኛ የለም ብለዋል በትግራይ ክልል የነበረውን የህግ ማስከበር ሂደት ተከትሎ በርካታ መገናኛ ብዙን የተመረጡ ጋዜጠኞችን ወደ ስፍራው በመላክ የነበረውን ሂደት ከስፍራው እንዲዘግቡ ማድረጋቸውም አይዘነጋም ክልሉ የሰብዊ እርዳታ የሚያስፈልጋቸው ዜጎች ድጋፉን እያገኙ ያሉት ከመቀሌ ነዋሪ ነው ሲሉ የዜማ ሊቀመንበር አቶ ይሸዋሳ ሰፋ ተናግረዋል በርካቶች ውስን በሚባል ክፍል ውስጥ ናቸው ያሉ ሲሆን የበዙ እናቶችም በውስን ፍራሾች ተደራርበው ልጆቻቸውን ይዘው እየተቸገሩ በመሆኑ ለመረዳት ችለናል ብለዋል የህግ ማስከበር ዘመቻውን ከስፍራው ሲዘግብ የነበረው መገናኛ ብዙን የሰብዊ እርዳታና አያያዙን ከስፍራው በመሆን መዘገብ ነበረበት የአለመሆኑ አግባብ አደለም ብለዋል በህግ ማስከበር ወቅት ለዘገባው ወደ ስፍራው ያቀኑት መገናኛ ተገናኛ ብዙሀን ፍቃድ ከኢትዮጵያ ብሮድካስት ባለስልጣን ሲያገኙ እንደነበር የሚታወስ ነው አሁን ያለው የሰባዊ መብት አያያዘ እርዳታን በሚመለከትም መገናኛ ብዙሀን ከብሮድካስት ባለስልጣን ፍቃድ እያገኙ አለመሆናቸውን ያነሳሉ በዚህ ላይም አህዱ የኢትዮጵያ ብሮድካስት ባለስልጣን ምክትሏና ዳይሬክተር አቶ ወንደሰን አንዱ አለምን ማብራሪያ ጠይቅ ያለው ብሏል አቶ ወንደሰንም በምላሻቸው የተከለከለ መገናኛ ብዙሀን እስካሁን የለም ሆኖም የደህንነትና ሌሎች በሚዲያው የሚጠየቁ ጉዳዮችን ለሚመለከተው አካል በሚጠየቅበት ወቅት በተፈለገው ጊዜ ለመድረስ መቸገራቸው ካልሆነ በስተቀር የተከለከለ መሆነ ለምን ወደ ትግራይ ተሄዳለ የተባለ መገናኛ ብዙሃንም ሆነ ጋዜጠኛ የለም ሲሉም ለአህዱ ተናግረዋልም በትግራይ ክልል እየደረሰ ያለውን ፆታዊ ጥቃት ለመከላከል በክልሉ ያለው ፆታዊ ጥቃት መከላከልና ምላሽ አሰጣት ግብራኤል መልሶ ወደ ስራ መግባቱን የሴቶች ህጻናትና ወጣቶች ሚኒስትር ገለጸ በትግራይ ክልል በህግ ማስከበሩ ዘመቻ በርካታ ሴቶችና ህፃናት ከመኖሪያ ቀያቸው መፈናቀላቸው ይታወቃል ለተፈናቃዮች ሰብአዊ ድጋፍ ከማድረስ ባለፈ ፆታዊ ጥቃት እንዳይደርስባቸው መከላከል የመንግስት ኃላፊነት ነው በክልሉ ተፈናቅለው ያሉ ሴቶችና ህፃናት የፆታዊ ጥቃት ሰለባ መሆናቸውን የሚያመላክቱ መረጃዎች እየወጡ ይገኛሉ ከዚህ በኋላ ጥቃት እንዳይደርስ ከመስጠትና ከፍትህ አካል ጋር ተናቦ ከመስራት አኳያ በሚኒስትሩ ምን እየተሰራ እንደሆነ አህዶ የጠየቀውን ጥያቄ የሴቶችና ህጻናት ወጣቶች ሚኒስትር የሴቶች ዘርፍ ሚኒስትር ዴታ ወይዘሮ ሙና አህመድ እንደገለጹት ጾታዊ ጥቃትን ከመከላከል አኳያ ሰፊ ስራ እየተሰራ መሆኑን ተናግረዋል የመከላከሉ ተግባር በአንድ ተቋም ብቻ የሚሰራ እንዳልሆነ ገልጸው በክልሉ ያለው ጾታዊ ጥቃት መከላከልና መላሽ አሰጣት ግብራይል ወደ ስራ እንዲገባ ስለመደረጉም ተናግረዋል ጥቃት እንዳይፈጸም ከሌላ ለማድረግ ከሚመለከታቸው ተቋማት ጋር በቅንጅት ሰፊ ስራ ስራ መሆኑንም እንዲሁም የህክምና ተቋማት ማደራጀት ላይ የተሰራ መሆኑን ሚኒስትር ደይተዋ ገልጸዋል በመንግስት የሚተዳደሩ ኢንተርፕራይዞች የ780 ቢሊዮን ብርዳ እንዳለባቸው የገንዘብ ሚኒስትር አቶ አህመድ ሽዴ ገልጸዋል ሚኒስትሩ ይህን የገለጹት በጠቅላይ ሚኒስትር ጽፈት ቤት አዘጋጅነት ትኩረቱን በፖሊሲ ጉዳዮች ላይ አድርጎ በተከታታይ በሚቀርበው ውይይት ላይ ነው በውይይቱ ላይ የገንዘብ ሚኒስትሩ አቶ አህመድ ሽዴ በመንግስት የሚተዳደሩ ኢንተርፕራይዞችን በተመለከተ ሰፋ ያለ ማብራሪያ ሰጥተዋል በዚህም በመንግስት የሚተዳደሩ ኢንተርፕራይዞች ሪፎርም መንግስት በዋናነት ከያዛቸው ሀገር በቀል የኢኮኖሚ ሪፎርም እቅዶች አንዱ ነው ብለዋል ዘፈቃቸው ለውጥ ያስፈልጋቸዋል ብሎ መንግስት ከለያቸው ኢንተርፕራይዞች መካከል የኢትዮጵያ ኤሌክትሪክ አገልግሎት የኢትዮጵያ ምድር ባቡር ኮርፖሬሽን ኢትዮ ኢንጂነሪንግ ግሩፕ ወይም ሜቲክ የኬሚካል ኢንዱስትሪ ኮርፖሬሽን የኮንስትራክሽን ስራዎች ኮርፖሬሽን እና የስኳር ኮርፖሬሽን ዋነኞቹ ናቸው የኢትዮጵያ አየር መንገድ ና ኢትዮ ቴሌኮም በጥሩ አፈጻጸም ላይ ስላሉ በዚህ ሪፎርም አልተካተቱም ብለዋል ኢንተርፕራይዞቹ አሁን ያሉበትን የፋይናንሱ ናቴ እዳቸው ና የካፒታል አስተዳደር ሁኔታቸውን የዳስሰ ጥናት ተዘጋጅቷል ብለዋል ሚኒስትሩ በዚህም የዳቸው ሁኔታ ከፍተኛ የሆነና ለውጥ የሚያስፈልጋቸው ተቋማት ከላይ ተጠቀሱት እንደሆኑም ገልጸዋል የዳ አስተዳደር መዋቅር ለውጥ አንዱ የሀገር በቀል ኢኮኖሚ ማሻሻያ አጀንዳ ነው በመንግስት የሚተዳደሩ ኢንተርፕራይዞች ላይ ለውጦችን ማካሄድ ያስፈልጋል በማይክሮ ኢኮኖሚ የሚታየውን አለመጣጣምም ለማስተካከል ነው ብለዋል እነዚህ ኢንተርፕራይዞች ላለፉት አስር አመታት ከኢትዮጵያ ንግድ ባንክ የብድር አቅርቦት ሲያገኙ የነበረ ሲሆን የእነዚህ ኢንተርፕራይዞች ውድቀት በቀጥታም ሆነ በተዘዋዋሪ በፋይናንስ ተቋማት ላይ ጫና ሲፈጥር ቆይቷል ብለዋል በሪፎ የኦሮሞ የፋይናንስ ሴክተሩን ማረጋጋት አንዱ ቁልፍ ተግባር ሲሆን መንግስት ይህንኑ በበጀት ሳይሆን በተለያዩ የፈጠራ ስራዎችና አግባቦች እዳን ለመቀነስ የተንቀሳቀሰ ይገኛል ብለዋል የሀብትና እዳ አስተዳደር ኮርፖሬሽን የተሰኘው የቢዝነስ ተቋም የተቋቋመው የፋይናንስ ተቋማት ይህንን እዳ ማስተዳደር እንዲችሉ ና መዋቅራዊ ለውጥ በማድረግ ድርጅታቸውን በአግባቡ መምራት እንዲችሉ ለማድረግ ነው ብለዋል ኢትዮጵያ በአሁኑ ወቅት ሁሉን አቀፍ ፖለቲካዊ ኢኮኖሚያዊ ለውጦችን እያካሄደች ትገኛለችም ነው የተባለው ባለፉት አምስት ዓመታት በሀገሪቱ ትልልቅ ኢንቨስትመንቶች ሲከናወኑ የነበረ ሲሆን አብዛኞቹ ኢንቨስትመንቶች የሚከናወኑት ደግሞ በመንግስት በጀት ነበር ብለዋል ይህም በዋናነት ከሀገር ውስጥ የገቢ ምንጭና በውጭ ብድር በስፋት ሲከናወን እንደነበረም ገልጸዋል በዚህ ምክንያት በተለይ ባለፉት አስር ዓመታት የመንግስት ኢንተርፕራይዞች እዳ እያሻቀበ መጥቷል ብለዋል ስለሆነም ኢንተርፕራይዞቹ በእዳ ምክንያት እንደ ድርጅት በራሳቸው ለመስራት ለሌላ ፕሮጀክት መዋለነዋይ ለማፍሰስ መቸገራቸውንም ገልጸዋል የዚህ ሪፎርም ዋና ዓላማም የኢንተርፕራይዞችን እዳ ማስተዳደር መቻል ና ከዚህ ችግር ወጥተው እንደ ኢንተርፕራይዝ እንዲቀጥሉ ማስቻል ነው ብለዋል የገንዘብ ሚኒስትሩ አቶ አህመድ ሽዴም